ቅዱስ እጅግ የከበረ ምስጋና ለማቅረብ ወዳለሁ። እንኳን ደህና መጣችሁ። የዛሬው የውይይት ርዕሳችን ባለፈው በተለያዩ ሚዲያዎች እንደተለቀቀው በማስታወቂያ በኢትዮጵያ ተጨባጭ ሁኔታ ላይ የሲቪክና የፖለቲካ ተቋማት ያላቸው ሚና ምን መሆን አለበት የሚል ከተለያዩ የህብረተሰብ ክፍሎች ከተለያዩ የፖለቲካና የሲቪክ ተቋማት ይህን ሪፕሬዘንት ከሚያደርጉ ወንድሞቻችንና እህቶቻችን ወይም ድርጅቶች እዚህ ላይ በጋራ በዚህ ጉዳይ ላይ እንድንመክር እንድንወያይ እና የጋራ ወይም የተለያየ ግንዛቤም ይዘን እንድንወጣ በሚል ታሳቢ ተደርጎ የተዘጋጀ መድረክ ነው። ግን ዝም ብለን ውይይቱን ከመጀመር ይልቅ ለመንደርደሪያ የተለያዩ በዚህ ርዕሰ ጉዳዮች ላይ የራሳቸውን ቪው ምንም አይነት ውክልና ሳይኖር የፖለቲካ ሌሎች ድርጅቶችን ሆነ የተለያየ ጽንፍ ይዘው ከሚንቀሳቀሱ ኢትዮጵያዊ የሆኑ ሲቪል ተቋማትም ሆነ የፖለቲካ ድርጅቶችን አቋም በማይገልጽ መልኩ የራሳቸውን ሀሳብ ይዘው መጥተው ይህን የውይይት ርዕስ መነሻ ሀሳብ የጽሁፍ ዝግጅት አድርገው የሚያቀርቡ ፓናሊስቶች አሉን። እነሱም አቶ ገርሞ ናቸው። በየተራ በየቅደም ተከተል ይህንን ፕሬዘንቴሽን ያቀርቡልናል። ከዛ በኋላ የሚቀጥለው የሚኖረው ፕሮግራም በቀረበው ፕሬዘንቴሽን ላይ የራሳችን የሚሰማን አስተያየት እየሰጠን የቀረበውን መነሻ ጽሁፍ ወይም ወረቀት ላይ ሀሳቡን እናዳብራለን። ደግሞ የራሴን እንትን ፕሬዘንት እንዳደርግላቸው አስቀምጠን የተረፈውን ደግሞ የጋራ የውይይት ይሆናል ማለት ነው። ሁሉም ሰዎች የራሱ ነው። ደግሞ እኔ ዝኝቀ ለእናንተ ማውራት ብቻ ሳይሆን እርስ በራሳችን ቤት ራስ ኮሌክቲቭ የምናወራ ነው ማለት ነው። እና ምንድነው መጀመሪያ እኔ አሁን ጀምሮ ወደ ሁለቱ ኦርጋናይዜሽን ከመሄደ በፊት የመጀመሪያ የሀገራችን ሁኔታ ችግር ነው ላይ ነው እንትን ምሎ እንደምታውቁት የኛ ሀገር ችግር በእኔ አመለካከት የታወቀ ችግር አዲስ ችግር አይደለም። ዌል ኖን ፖለቲካል ፕሮብሌም ነው። ብዙ ዲስከስ የሆነ ነው። በየቡና ቤቱ፣ በየፖለቲካ ኦርጋናይዜሽኑ፣ በሚዲያ በምኑም ዲስከስ የሆነ ዌል ኖን የሆነ ፕሮብሌም ነው። በዚህ ላይ እኔ ይሄ ወያኔ ኢትዮጵያን እዚህ ያደረገ አልላቸው አስፈላጊነት የለም። ችግሩ ምን ይመስላል የሚለውን ግን ማየት ጥሩ ነው። አንደኛ የኛ የፖለቲካ ችግር የተፈጠረው ኢንሲደንታሊ ወይም ደግሞ ሰደንሊ የተፈጠረ ሲሉ ሂስቶሪካል ፕሮሲስ የመጣ ችግር ነው። ይህንን ያልኩበት ምክንያት ወደ መጨረሻ ላይ እመጣለሁ ማለት ነው። ሁለተኛ ችግሩ የተፈጠረው በኢትዮጵያ ሕዝብ የተፈጠረ ችግር አይደለም። በኦርጋናይዝድ በሆኑ በየጊዜ የሚመጡ የፖለቲካ ፓርቲ የመንግስት አካል የሆኑ ኦርጋናይዝድ ዩኒት በሆነ የፓወር አክተርሶች ያመጡት ችግር ነው። በኢትዮጵያ ሕዝብ የመጣ ችግር አይደለም። ይሄ አንድ ሆፕ የሚሰጠን ይሄ ነው ማለት ነው። በህዝብ የተፈጠረ ችግር ከሆነ ችግር ነው። በህዝብ ያልተፈጠረ ችግር ስለሆነ ነው ለእኛ ችግር ሶሉሽን ሊገኝ ይችላል አይችልም ለምለው ቤዝ ነው። በዚህ ይሄ ችግር ለችግራችን መፍትሄ የመገኘት እንትን እድሉ አለን ማለት ነው። ችግሩ ሶስተኛ የመጣው ከየት ነው የሚባለው? በወስተን ሀገሮች፣ በተለያዩ የአውሮፓ ሀገሮች ወስተን ሱፐር ፓወር ኢምፖዝድ የሆነ ችግር ነው። ሎካሊ ብቻ ያደገ ወይም ከሎካሊ አድጎ ሎካሊ ችግር የፈጠረ ብቻ ሳይሆን ኢምፖዝድ የሆነ ነው። የእኛ ችግር እንዳንፈታ እኛ ችግር የሚፈጥሩት በተለያዩ ጊዜ መንግስት ሳፖርትድ የሆኑ በህዝቡ ላይ እንዲቆዩ የተደረገው ከውጭ ሪሌሽን ስላለው ነው ማለት ነው። እና ወደ ሶሉሽኑ ስንመለስ ለታወቀ ችግር ምንድነው ኢንተርፕረነር የሚባል ኮንሰፕት አለ በእንግሊዝኛ። ይሄ ማለት ምንድነው ለታወቀ ችግር ኢኖቬቲቭ የሆነ ሶሉሽን ማለት ነው። ይሄ ነው እዚህ ላይ ነው ያለው። ኢኖቬቲቭ የሆነ ሶሉሽን ማምጣት ነው ያልተቻለ።
ሁሌ ጊዜ ሰው ሶሉሽን ይፈልጋል ግን በዛቹ በታወቁት ትራዲሽን ስለምንሞክር ወደዛው ዘንብል ነው የምንመለሰው ማለት ነው። ለዚህ ነው እቺን ሁለቱን ነገር ያነሳሁት ማለት ነው። ኢንተርፕረነር ማለት ያው በሶሻል ነው የታወቀው። ኢንተርፕረነር ማለት በአማርኛ ወይ በሶሻል ኢንተርፕረነር የሚባለው አሁን ለምሳሌ የስራ ፈጠራ ወይ ደግሞ ካምፓኒውን ኢስታብሊሽ አድርጎ ስራን መፍጠር ማለት ነው። ግን የፖለቲካ ኢንተርፕረነር ምን ይመስላል ማለት ነው። እዚህ ላይ ብዙ ጊዜ በየሻይ ቤቱ እንፋጫለን፣ ብዙ ጊዜ እንጋጫለን፣ ብዙ ነገር እንችላለን። እኔ የራሴ ቪው አለኝ ማለት ነው። እና ኢንተርፕረነር የሚጀምሮ ኢኖቬቲቭ አይዲያ የሚጀምሮ ፖለቲካ ከሆነ ማለት ሶሻል ካልሆነ ከአይዲያ ነው የሚጀምሮ ሀሳብ ነው። መጀመሪያ ከማንም በላይ ሀሳብ ይመጣል። ይሄ ሀሳብ ኢንስቲቱሽን ኢንፎርም ያደርጋል ማለት ነው። ይሄንን ደግሞ ኢንስቲቱሽን ኢንፎርም ሲደረግ ደግሞ ኢንሴንቲቭ ወይ ደግሞ ፍላጎት፣ የህዝብ ፍላጎት ይመጣል ማለት ይከተላል ማለት ነው። ከዛ እነዚህ ፍላጎቶች ኢኮኖሚ ሊሆኑ ይችላሉ፣ ፖለቲካ ሊሆኑ ይችላሉ፣ ሶሻል ሊሆኑ ይችላሉ ማለት ነው። የሰው ልጅ ፍላጎት ነው። ሰው ልጅ አንድ ነገር እንዲያደርግ የሚያደርገው ፍላጎት ሲኖረው ነው። እነዚህ ፍላጎቶች ከተነሱ ማለት ነው እና በዚህ ላይ ነው ወደ ቼንጅ ለማምጣት የምንችለው። እነዚህ ሁለቱ ሶስቶቹ ለምሳሌ ማለት ነው ሀሳብ ኢንስቲቱሽን ወይም ደግሞ ኢንስቲቱሽን ማለት የፖለቲካ መሆን የለበትም የግድ፣ ከዛ ደግሞ ፍላጎት ሲመጡ እነዚህ ሶስቶቹ አንድ ላይ ሆኖ ነው ኤሪያ ኦፍ ዊክነስ ያልተነካ ዊክነስ ያለበት ቦታ ላይ ፎከስ ያደርጋሉ ማለት ነው። ዘን ቼንጅ ሲመጣ የችግር የሆነ ቦታ ዊክነሱ ችግር የሆነ ቦታ ላይ ፎከስ እየተደረገ ይሄዳል ማለት ነው። አሁን በኮንዲሽን ያለው የኢትዮጵያ ህዝብ ሁኔታ ሁሉም ራሱን ዲፌንድ የማድረግ የራሱን ግሩፕ ዲፌንድ የማድረግ የራሱን ኦርጋናይዜሽን ዲፌንድ የማድረግ የራሱን እምነት ዲፌንድ የማድረግ ነው ኢትዮጵያ ህዝብ ያለው ሁሌ ማለት ነው። ያ ብሬክስሩ ሲሆን ምንድነው ዊክነስ ያለበት ቦታ ላይ ፎከስ ያደርጋል ማለት ነው። ይሄ ከመጣ ማለት ነው ቼንጅ እዚህ ሲሆን የፖለቲካ ኢንተረስት የነሱ የፖለቲካ ኢንተረስት ግሩፕ የያዙት ችግር ቦታ ይነካል ማለት ነው። ያኔ ለዚህ አይነት አሁን ሶሉሽን ማምጣት ያቻሉት ማሰብ ይጀምራሉ ማለት ነው ፖለቲካ ተሰዎች። ይሄንን ለማምጣት የኛ እንግዲህ አሁን ወደ ሲቪል እንትኑ ይመጣሉ ማለት ነው። ይሄ እዚህ ላይ ነው ክሮስ እንትን ያለ ነው። ሁሉም ወያኔን ይጠላል፣ ሁሉም ቼንጅ ይፈልጋል፣ ሁሉም የኢትዮጵያ አንድነት ይፈልጋል፣ ሁሉም የራሱን ዲፌንድ ማድረግ ይፈልጋል። ነገር ግን ለወደፊት ለሀገሪቱ ኮመን የሆነ ለኔክስት ጄኔሬሽን ሶሉሽን የሆነ የለውም የኛ ፖለቲካ ኢምፒቲ ነው ውስጥ ስታዩ ማለት ነው። ይሄ እንደማዋጣም በሂደት አሁን አትሊስት ሁሉም ሰው ሪያላይዝ እያደረገ ይመስለኛል። ለብቻ መሆን የሚፈልገውም አንድ ላይ መሆን የሚፈልገውም አሁን ባለነው ሁኔታ ወያኔን ከስልጣን ማስወገድ አይቻልም ነው የኔ እምነት ማለት ነው። የኦሮሞ ፕሮቴስት አንድ አመት ሙሉ ሲሄድ አንድ ቀን ከአፌ ወጣ አቅም ወያኔ ትወርቃለች ያቁኛል። እዚህ ጋር በሻ የምንጠጣ ምንድን ነው ይሄ ሰውዬ ነው ሚ ለውጥ አመጣ ኦሮሞ ለብቻ ተነስተው በመሀል ተነስተው ወያኔን ሊሙቭ አድርግ አይችልም ሌላው እየተኛ። ስለዚህ ምንድነው ቤዙ አልተሰራም። ግን የኦሮሞ ብቻውን ፕሮቴስት ካደረገ ወይ ጎንደር ብቻውን ፕሮቴስት ካደረገ ሌላ ቦታ የምተኛለም ነው ወያኔን ሙርሙ ለማድረግ ፍላጎት ስለሌለው አይደለም፣ ቤዙ ስላልተሰራለት ነው። እዚህ ላይ ነው ይሄ እስካልተሰራ ድረስ ያ ነው ማለት ነው። አሁን አሳጥሬ ወደ ሲቪሉ ሊመለስ ማለት ነው። አሁን ሲቪል ሶሳይቲ ማለት እንደነ ኮሚኒቲ የእምነት ተቋማት የሰኑ ሶሻል ግሩፖች የሴት ድርጅት የተለያዩ የፖለቲካ እንትን ሳይሆኑ የተለያዩ የራሳቸው ለኢንተረስት ቮሉንተሪሊ ኦርጋናይዝ የሆኑ ማለት ነው። ይሄ ምንድነው እነዚህ የፖለቲካ ከፖለቲካ ነፃ ናቸው ይባላል። የፖለቲካ ድርጅት አይደሉም፣ ነገር ግን ከናሽናል ኢንተረስት ነፃ ናቸው ማለት አይቻልም። ሄዶ የፖለቲካ ድርጅት ከፖለቲካ ድርጅት ነፃ ይሆናሉ እንጂ
የሀገር ናሽናል ኢንተረስት ላይ ነፃ ሊሆኑ አይችሉም ማለት ነው። ሮላቸው ግን ምንድነው? እነዚህ ብዙ ጊዜ የሚሰሩት ለኮሚኒቲ ነው፣ ለሎካል ደረጃ የኮሚኒቲ ኒድ፣ የሶሻል ፕሮብሌም፣ ካልቸር፣ ሂስቶሪካል ሼፕ፣ አይደንቲቲ፣ ላይፍ ኢን ዘ ዴዝ፣ ሰው ሲሞት፣ እነዚህ ይሄ ነው። እምነት ተቋማቸው ደግሞ የሪሊጂስ ሰርቪስ መስጠት ማለት ነው። እነዚህ በአንድ ላይ ሲደመሩ ግን ስራቸው ያው የሀገሪቱ የናሽናል ፖለቲካ ኢንተረስት አራማጅ ናቸው። ነገር ግን የዚህ ፖለቲካ ድርጅት አባል የዚህ ድርጅት ፖለቲካ ድርጅት ኢንስትሩመንት ግን ሊሆኑ አይችሉም። ምክንያቱም ወደዛ ከሄዱ የራሳቸውን ስራ የዲሊቨር ማድረግ ያለባቸው ሎካል ሰርቪሱ መስጠት ስለማይችሉ ማለት ነው። ነገር ግን የፖለቲካ ድርጅቶች በዚህም በዛ ማኒፑሌት ማድረግ የሚፈልጉ ሊኖሩ ይችላሉ። ኮሚኒቲን ለራሳቸው ኢንስትሩመንት ሊያደርጉ ይችላሉ። ቢችሉም ግን ኮሚኒቲ እና ህዝቡ ኮንሽስ ከሆነ ከአንድ ፖለቲካ ግሩፕ ነፃ ሰርቪሶች ባይዝድ ከመሆን ነፃ ነው መሆን ያለበት ማለት ነው። ለሁሉም ግን እኩል ሰርቪስ መስጠት አለበት ማለት ነው። መጀመሪያ ያው እንግዲህ ምንድነው ፕሬዠር ግሩፕ ሊሆኑ ይችላሉ። ፕሬዠር ግሩፕ ሲል ህግ ሲሰበር አንድ ፖለቲካ ድርጅት የህዝቡን ኢንተረስት ጥሶ ሲሄድ በነዚህ እንትን ኮራፕሽን ነገሮች ሲኖሩ ትራንስፓረንሲ የመሳሰሉ እንደገና ደግሞ የህዝቡን ኢፌክቲቭ ፓርቲስፔሽን እንዲደረግ የሚያደርጉ ስራቸው ግን ሞር ኢኩዊቲ እና ኢንክሉሲቭነስ ማለት የዚህ ጎሳ ወይም ደግሞ የዚህ ብሔረሰብ ወይ የዛ ብሔረሰብ ተወላጅ ወይ ኢንተረስት የሚሰራ አይደለም ማለት ነው። ለሁሉም ኢትዮጵያዊ እኩል አንድ ሰው ከሞተ ከዚህ ዘር ነው ሞተ ከዛ ዘር ነው ሞተ ሳይሉ ማለት ነው። እና የማንም እንትን ባይዝድ የሆኑ አይደሉም ማለት ነው መሆን ያለባቸው። ሌላ ደግሞ ኢዱኬተር ናቸው ማለት ያው ያስተምራሉ። ለምሳሌ ካልቸራል ትራንስፎርሜሽን፣ አይደንቲቲ ትራንስፎርሜሽን፣ ልጆችን የማሳደግ የራሳችንን ቫሉ ወደ ልጆቹ ማስተላለፍ ሳምሆል ልጆቹ እዚህ የተወለዱ ልጆች አንድ ላይ እንዲያያዙ እንዲተዋወቁ ማን ሄንግሎስ እንዳይሆኑ የምትጠራራበት የሌላት እንዳይሆኑ ልጆች አንድ ላይ እንዲያደጉ እንዲተዋወቁ የራሳቸው ሴንስ ኦፍ ኮሚኒቲ ቢሎንግነስ እንዲፈጥሩ ያስተምራሉ ማለት ነው። የዚህ ስራ ነው የዚህ ሲቪል ስራ ነው የሚሆነው የፖለቲካ ስራ አይደለም ማለት ነው። ሌላው አኩሞዴቲቭ ማለት ህብረተሰብ ውስጥ በሽተኛ አለ፣ እብድ አለ፣ ውሸታም አለ፣ ሌባ አለ፣ በሙሉ ኦል ታይፕስ ኦፍ ህብረተሰቡ ያለውን እንትን ተከታትሎ ኬር ማድረግ ማለት ነው። ለምሳሌ ሳይኮሎጂካል ፕሮብሌም ገጥማቸው አሁን ኤርትራኖች አውት ኦፍ ሶሳይቲ ፌል ሆኖ ሶስት ሰው አንድ ቤት ሞተ ማለት ነው። ምንድነው የኮሚኒቲ ስራ ነበር ተከታትሎ እንትን ቢያደርጉ ኑሮ ይሄ ነገር ላይሆን ይችላል፣ ሌላ ነገር ሊሆን ይችላል። ሰርቪስ ያገኙ ይችላሉ፣ ለኮሙኒ መናገር ይችላል ማለት ነው። የዚህ ስራ ይሆናል ማለት ነው። ሌላው ኮንሰንሰስ ኦሪንቴሽን ማለት ህብረተሰቡ ውስጥ የፖለቲካ ዲቪዥንም ቢኖር ቤዙን ግን አስ ኤ ሶሻል ላይፉ ግን ያ ዲቪዥን ህዝቡ ውስጥ ገብቶ ችግር እንዳይፈጥር ብዙ መስራት ይችላሉ ማለት ነው ሲቪል ሶሳይቲ። ሌላ ስትራቴጂክ ቪዥን የሚል እንደ አሁን ለምሳሌ ትሬኒንግ ግራውንድ ኢቪን ለሚመጡ ትንንሽ ልጆች ብቻም ሳይሆን ለፖለቲካ አክተርሶች ራሳቸው ሮንግ እንድ ዳንጀረስ ፕሌ የሚጫወቱ ማለት ነው። በዩዝ ሶሳይቲውን ዲፌንድ የሚያደርገው ኢንስትሩመንት አለመሆን ፕሮቴክት ማድረግ ይችላል። ስትሮንግ ሲቪል ሶሳይቲ ሲሆን ነው ይሄ ማለት ነው። ኢፌክቲቭ የሆነ ወይ ደግሞ ኤፊሸንሲ እንትን ያለው የፓብሊክ ኢምፖርታንስ ለፓብሊክ ኢሹ የሆኑት ነገሮችን ይሰራል። እንደገና ፕሮብሌም ሶልቪንግ ወይ ደግሞ ኮንፍሊክቶች ሲኖሩ ማለት ነው። አባላት ውስጥ ኮንፍሊክቶች ቅራኔዎች ሲኖሩ ኮሚኒቲው ፕሬዠር አድርጎ እንዳይስፋፋ ማድረግ የኮሚኒቲ ስራ ነው ማለት ነው። ሌላው ጥሩ ህብረተሰብ ውስጥ አክተርሶች
ሰርቪስ እንዲሰጡ ለህዝባቸው ጥሩ ጥሩ ሰውን ማበረታታት ሼፕ ማድረግ ለህዝቡ ሰርቪስ እውቀታቸው እንዲያወሉ የውስጥ ሪሶርሲን ለህዝባቸው ሪሶርስ እንዲጠቀሙ ማለት ነው። እቺ በእኛ ካልቸር ውስጥ እኛ ሰው እርስ በራሱ እናናቃል፣ ይጠላላል፣ አንዱ አንዱን ወደታች የማድረግ ያ መጥፎ መንፈስ ነው። ያ እንደዚህ አይነት ሶሳይቲ ምንድን ነው የሚያደርገው? ፖቴንሻልና ሪሶርስ የሆነ ሰው የራሱን ያጣና ኮንፊዥን ሊደርሺፕ አይኖረውም ነው ወደፊት ማለት ነው። የውስጥን ሪሶርስ መጠቀም ጠቃሚ ነው ማለት እንደየሙያው እንደየችሎታው፣ ፖለቲካ ብቻ አይደለም፣ በሄልዝ አለ፣ የተለያዩ ነገሮች አሉ። እዚህ ሀገር ሶሻል ፕሮብሌም የሚያመጡት ማለት ነው። ለምሳሌ አሁን ባርናባር ልጅ ለምን ይወስዳሉ? ይህንን ነገር ሁሉም ልጅ ያለው ማወቅ አለበት። ልጅም ባወሰድ ብወሰድበትም ዋድ ሀንድረድ ኦም ይሄ ነገር ብሎ ማወቅ አለባቸው። ገብቷል? እውቀቱን ማለት ከውስጥ ያሉት እውቀት ለህዝቡ ሰርቪስ መደረግ አለበት ማለት ነው። እንደዚህ ሲሆን ስትሮንግ በጣም ዌል እንትን የሆነ ሶሳይቲ ሊሆን የሚችለው እንደዚህ ሲሆን ነው። በመጨረሻ ላይ እነዚህ የሲቪክ ሶሳይቲዎች ኢንዲፔንደንት መሆን አለባቸው ከፖለቲካው ማኒፑሌሽን። እንደገና ደግሞ አብሮ መስራት አለባቸው። ሰመር ባይል ማለት ነው። አሁን ኢትዮጵያ ኮሚኒቲ ከቸርች ኮሚኒቲ እንደገና ሌላ ኢንተረስት ግሩፕ የተለያዩ የሴቶች የሚሆን ሜንቴን መደራደግ አለበት። አብሮ መስራት አለበት። አብሮ ካልሰራ ፍራጅመንት በሆነ መንገድ ሁሉ የሚሰራ ከሆነ ምንም አይታወቅም ሰው እና የዛ ካልቸር ዴቨሎፕ ማድረግ አስፈላጊ ነው ማለት ነው። አሁን ኦሮሞ ኮሚኒቲ አለ፣ ኢትዮጵያ ትግራይ አለ፣ የእኛ ኮሚኒቲ ብዙ ነው። ይሄ ኮሚኒቲ በዚህ መቀጠል አይችልም። ግንኙነት ለተወሰነ ጊዜ ሪአክሽን ነው፣ እሱ በራሱ የፖለቲካ ሪአክሽን ነው እንጂ በዚህ ከሄደ በአንድ ሀገር ውስጥ የተለያየ ሴንስ ኦፍ አይደንቲቲ ቨሪ ፍራጅመንትድ ሆኖ በዚህ መቀጠላችን ለሚቀጥለው ጀኔሬሽን ትራጂክ ይሆናል ማለት ነው። ለሚቀጥለው ልጆች አሁን ላለው የፖለቲካ ሪአክሽን ነው እንጂ የግድ መላ መፈለግ አለበት። አትሊስት አብሮ የሚሰራ የሚቀራረብበት ህብረተሰቡ ማለት ነው፣ ወይ በፖለቲካ ካልሆነ ወይ በሶሻሉ ማለት ነው። ይሄን ወደዛ አቅጣጫ ካልወሰን ነው ምንድነው በጣም ትራጂክ ሁኔታ ውስጥ ነው ያለነው። እኛ ብቻ ነን እዚህ ሀገር ውስጥ በአንድ ሀገር ውስጥ የተለያየ ድርጅት ሰርቶ ኮሙኔን እርዳታ የሚጠይቀው ኢትዮጵያ ብቻ ነው፣ ሌላ ቦታ አይደለም። እና ኤርትራ ምናልባት አሁን ኤርትራ ሊሆን ይችላል። ይሄንን እንትን ነው። ሌላው አካውንታብሊቲ ነው። ለምን ኃላፊነት ማለት ነው። ኃላፊነት ግን ያው የኮሚቴ ብቻ አይሆንም፣ የሁሉም ሰው ኃላፊነት መሆን አለበት ማለት ነው። ይሄ የኢትዮጵያ ኮሚኒቲ ወይ የኦሮሞ ኮሚኒቲ ኃላፊዎች ወይ ደግሞ የዚህ ነገር የሚያራምዱ ሰዎች ያደርጋሉ ብለን የምንቀመጠው ሳይሆን የእያንዳንዱ ሰው ኃላፊነት ነው መሆን የነበረበት። እና ይሄ ነው የሲቪኩን በተመለከተ ማለት ነው። ከዛ ወደ ኦርጋናይዜሽን ፖለቲካ ኦርጋናይዜሽን ሊሄድ ቶሎ ጊዜ ለመንትን ማለት ነው። ሁሉንም ነገር ዲቴል መናገር ስለማልች ነው ላይ ላይ ዝም እየምሮጠው። የእኛን የፖለቲካ ሁኔታ እዚህ ላይ ነው እንግዲህ ትልቁ ችግር ያለው የፖለቲካ ኦርጋናይዜሽን ውስጥ ነው። የእኛ የፖለቲካ ኦርጋናይዜሽን ካራክተር አለው፣ ዩኒክ የሆነ ካራክተር አለው። ለሁለት ከፍለን ማየት እንችላለን፣ የመንግስት ብሎክ እና የኦፖዚሽን ብሎክ ማለት ነው። የመንግስትን ብሎክ ምን አይነት ነቸር ያለው መንግስት ነው ብለን ትንሽ ማየት ጥሩ ነው። የኢትዮጵያ አሁን ያለው ማለት ነው አሁን ያለው መንግስት ሲስተሚክ የሆነ መንግስት ነው። ብዙ ሰዎች ምንድን ነው በእኔ እምነት ኖት ሲንግል ማን ሄድድ የሆነ መንግስት አይደለም። ብዙ ሰዎች መለስ ሲሞት አለቀ አለቀ መለስ ብቻ ነው ሁሉም ሲሉ ነበር። እኔ ግን አላልኩም፣ አሁንም አይደለም ማለት መለስ ሲስተሚክ ነው። የወያኔ እንትን ሲስተሚክ ነው፣ ኮሌክቲቭ ነው። የአንድ ሰው እንደና አሁን ሙጋቤ ገዳፊ ኤርትራ ምናምን የምንለው አይደለም ይመስላል እ እና ሲስተሚክ ነው። ማንም ሰው የወያኔ ኃላፊ ቢሞት ያ ሲስተም ይቀጥላል። ግን ብዙ ሰዎች ግን ሞት ያለቀ ይሄ ብቻ ነው ግን ሚዲያ ላይ ሲቀመጡ አቶ አባይ ፀሐዬ እንዲያለ አቦ እንትና አለ አቦ ስሞት እንዳለ ምናምን ነው
ሲስተሚክ ነው ይሄ ዋን ማን ዶሚኔትድ የሆነ ፖለቲካ አይደለም እና ኮሌክቲቭ ነው ግን ኢትኒክ ኮሌክቲቪዝም ነው ኮሌክቲቭ ነው ስላችሁ ኢትዮጵያ ህዝብ ኮሌክቲቭ ነው ማለት አይደለም የኢትኒክ ኮሌክቲቪዝም አክሽን የአንድ ኢትኒክ ኮሌክቲቭ አክሽን ነው ምክንያቱም ሌላውን ኢትዮጵያዊ የመጥላት እንትናቸው እሴም ነው በኢትኒክ ደረጃ ግን በትግራይነታቸው ግን ኮሌክቲቭ ናቸው አንድ ላይ ሆኖ ነው ወዘር ራይት ኦር ሮንግ ግፊሙን ምንም ሁን ዘ ዶንት ኬር አባውት ኢት ሰርቫይቫል ነገር ስለሆነ ኮሌክቲቪዝም ነው እና ሎያሊስት ምክንያቱም ከጀነራሉ ከምናምኑ ጀነራሉ ተነስቶ ሚሊተሩ ተነስቶ መንግስት ይገለብጣል ብሎ ሰዎች የሚናገሩ አይሆንም ሎያሊስት ነው ወይ አሬንጅመንት የሆነ ነገር ነው ለአንድ ግሩፕ ሎያሊስት ስለሆነ ኩደታ መገልበጥ እንትን ነገር ልከስ እንደ ደርግ ጊዜ ምናምን ቴንሽን አይመጣም በእኔ እምነት ማለት ነው ነቸሩ ሌላ ደግሞ የኢትዮጵያን ህዝብ እንደ ጠላቱ የማይ መንግስት ነው እንጂ እንደ ሲቲዘን የማይ መንግስት አይደለም መታወቅ አለበት ነው ስለዚህ ሌላ ደግሞ ዲሞክራሲ የመሆን ቻንስ የላቸው እነዚህ ሰዎች በሰላም ዲሞክራቲክ አድርጎ ሀገሪቱን ለሌላ ለማሰርከብ ቻንስ የላቸው ምክንያቱም ማይኖሪቲ ስለሆኑ ስልጣኑን ከለቀቁ የሚገጥማቸው ነገር ስለሚያውቁ ስልጣን ሰጥተው የሚሄዱ አይደለም ስለዚህ ምንድነው ሞኝ የሆነ ሰው ነው ቁጭ ብሎ ወያኔ በዚህ ትሄዳለች በዛ ትሄዳለች ብሎ የሚጠብቁ በኔ እምነት ነው ሌላ ኦፖዚሽኑን ሲናየው ማለት ነው ከመቶ በላይ የኦፖዚሽን ፖለቲካ ኦርጋናይዜሽን ኦፖዚሽን አለ ማለት ለአንድ ሀገር ማለት ነው ሲንግል የሆነ ሀገር ማለት ነው በዚህ አይነት በፖለቲካ ብዛት ግን የትኛውም ሀገር ራሱ ነፃ ወጣ ግን አይታወቅም ሌላው ምንድነው ኢትኒክ ቤዝድ ፖለቲካ ኦርጋናይዜሽን ናቸው የኦፖዚሽኖቹ በሀገር ስም ከበሬም ሄዱ በኢትኒክም ሄዱ ውስጡ ግን ወደዛው ኢትኒክ ፓወር ቤዙ ወደ ኢትኒክ ቤዝ ነው የሚሆነው ካልሆነ ግን ያው ድርጅቱ ራሱ ሰርቫይ ማድረግ በጣም ከባድ ነው በአሁኑ ኮንዲሽን ማለት ነው ምን ላይ ነው የተመሰረቱ የሚለው ነው ሌላ ኢሹ አብዛኛዎቹ የኢትዮጵያ ካልቸር ላይ አስሆን ወይም ደግሞ ኢትኒክ ግሩፑንም እንወክላለን የሚሉ ሆነ አገሪቱን ጠቅላላን እንወክላለን የሚሉ በህዝቡ ካልቸር ላይ የተመሰረተ ፖለቲካ አይደለም ሲያራምዱ ነበረት በወስተርን አይዲዮሎጂ የፖለቲካ ፊሎሶፊ ይሄ አክቹዋሊ የኢትዮጵያ ህዝብ ኮንዲሽን ኮሚኒኬት የሚያደርግ ፖለቲካ አይዲዮሎጂ አልነበረም ወይም ደግሞ የሂስትሪ ወይም ደግሞ የኢትዮጵያ ህዝብ ወርልድ ቪው እና ሲቹዌሽን ሳትስፋይ ኮሚኒኬት የሚያደርግ አልነበረም ማለት ነው አክቲቪስቶቹም ሆኑ የፖለቲካ ድርጅቶቹም ሆኑ እነዚህ ነገሮች በሙሉ አብዛኛዎቹ ሎንግ ሳይትድ የሆኑ አይደሉም ለምን ነው እንደዚህ ያልኩት ሾርት ሳይትድ ናቸው ስልጣን የሚፈልጉ አቴንሽን የሚፈልጉ ሲምፕሊ ጀስት ቪዥነሪ የሆነ ሎንግ የሆነ ቪዥን ያላቸው አይደሉም በብዛት ስታያቸው እንደገና ደግሞ የኢትዮጵያ ህዝብ ካልቸር ላይ የተመሰረቱ አይደሉም ያልኩበት ምክንያት አለ ብዙ ጊዜ ስለሌለኝ አንድ ኤግዛምፕል ለምን እንደዚህ እንዳልኩ ልስጣችሁ ራሴ እኔ ቢሎንግ የምሆንበት የኦሮሞን ፖለቲካ ልንገራችሁ ማለት ነው ኦኤልኤፍ አለ ብዙ ድጋፍ አለው እንትን አለው ነገር ግን ኦኤልኤፍ በኦሮሞ ካልቸር ላይ የተመሰረተ አይደለም ከውስጥ ዩኒቨርሲታዩ ማለት ከውጭ ዩኒቨርሲታዩ ግን ልክ የኦሮሞ ላይ የተመሰረተ ይመስላል ግን ውስጡ ግን አይደለም ይህንን ያልኩበት ነው ለምን አሁን በኦሮሞ ባህል ምክና ባህል ሲትል ደስታዩ ማለት ነው በገዳ ሲትል በምናምን ባህሉ ኮንሰንሰስ ቡልዲንግ ነው በየቀኑ እንጨት ስር ቁጭ ብሎ ፕሮብሌም ሶልቭ ማድረግ አክቹዋሊ የኦሮሞ ነው ይላሉ እንጂ ሰዎች የኦሮሞ ብቻ አይደለም ዋርካን ቢታዩ ጎንደር ቢታዩ ዋርካ የራስ ባሉ አለው አይታችሁ ከሆነ ሲዝፍን ዋርካ ስር ነው ሲዝፍን ስለ ዋርካ ነው
ምርቃ ሲያደርጉ ስለባርካ ነው። ኦሮሞ ውስጥ ስለባርካ ነው። የኦሮሞ ካልቸር ብቻ መስላል። ያ ምንድን ነው? ቁጭ ብሎ ነገሮችን ሶልቭ የማድረግ ፕሮብሌም ሶልቪንግ ኢትዮጵያ ውስጥ አለ ትራዲሽን፣ ሌላ ሀገር ውስጥ የለም። ግን እንደ አንድ ፋሚሊ ነው ሁሉም ነገር ፕሮብሌም ዱቢን ቡልተፊ ኡዳን ቡልተፊ አጆፍት ይላሉ። ትንሽ አርም ብትሆን ትንሽ ነገርም ብትሆን ካደረች ትገማለች ነው እንደዛ ነገር እና ሶልቭ መደረግ አለበት። ኦለፊንግ ታዩት ግን ሊደሮቹ ማለት ነው ዲቫይድድ ፍራጅመንትድ ራይቫልስ የኦሮሞ ካልቸር እና እንትን እንኳን ምን እንደሆነ ያውቁ የራሱ የሆነ ሃርሞኒ ያለው ሶሳይቲ የድርጅቱ ሊደሮች ግን ደግሞ ኦፖዚት ናቸው ስታየው ማለት ነው። ስለዚህ ነው ሰክሲድ ማድረግ ያልቻቃታቸው። ይሄ የራስን ህዝብ ካልቸር ማየት አለብህ ማለት ነው። ሌሎቹ ደግሞ ስታየው ኢትዮጵያ ከየትኛውም ሀገር ኮሎኒ ኢትዮጵያ የኔ ነው የሚል ኮሎኒ የለም። ፍራንስ አይመጣም፣ እንግላንድ አይመጣም፣ ስፔን አይመጣም። ለየትኛውም እንደ ሌሎቹ ሀገሮች ማለት ነው አሁን እንደ ፍራንስ እየሄዱ ዱሮ ኮሎኒ እየሄዱ ችግር ከተፈጠረ ይሄዳሉ። የራሳቸው ሀገር አድርጎ ስለሚቆጥሩ መንስት ኢትዮጵያ ግን የሚመጣልህ የለም። ስለዚህ ምንድን ነው የሚያዋጣን? የራሳችን ካልቸር ላይ ቤዝድ መሆን ነው የነበረው። የእኛ ሊደሮች ኦፖዚሽኖች ግን ዘይ ዶን ሀቭ ኤኒ እንትን የላቸውም። ለዚህ ብዙ ነገር የላቸው። የእኛ ባህል ምን ይላል የሚለው ነገር የለም ማለት ነው። ለዚህ ነው የሚዛ ውስጥ የሚወጥኩት ማለት ነው። አንኳሊፋይድ ሊደርሺፕ ናቸው ያልኩት ለዚህ ነው። የኛ እንትን ሁለተኛ ኢትዮጵያ ኤክስትሪምሊ ዳይቨርስ ነው። ኤክስትሪምሊ የተለያየ ኢንተረስት ያለበት ኮምፕሊኬት ያለበት። ስለዚህ ማንኛውም ፖለቲካ ድርጅት የሁሉንም ኢንተረስት ታች የሚያደርግ ፖለቲካ የሁሉንም ሪች እዛ ኦሞ ውስጥ ያሉትን እንኳን ሪች የሚያደርጉ ወይ ደግሞ ብራ ውስጥ ያሉትን ትንስክ ግሩፕ ታች የሚያደርግ እንትን አኩሞዴቲቭ የሆነ እንትን የላቸው። ኮንሰንትሬት የሆኑት ከተማ ውስጥ የሚወራው ብቻ የተለያየ እንትን የሚያወሩት ብቻ ናቸው። ስለዚህ ምንድነው የሆኑት ማለት ነው? አንድ ላይ ስናስቀምጣቸው የወያኔ ሎተሪ ናቸው ማለት ነው። ወያኔን የሚያኖረው ይሄ ነው። እርስ በራሳቸው ዲቫይድድ ናቸው። የህዝባቸውን ሁኔታ አንደርስታንድ አላደረጉ፣ ዳይቨርሲቲ ፍልፍል አያደርጉ፣ ኮመን የሆነ የፖለቲካል ግራውንድ ለማምጣት አይሞክሩም። ዘን ለወያኔ ሎተሪ የሆነው ሎተሪ ነምበር 1 ነምበር 2 ነምበር 3 አድርገህ ማስቀመጥ ትችላለህ ማለት ነው። ይሄ ትሬንድ መለወጥ ያለበት ነው። ከየት እንጀምራለን የምለው ከራሳቸው ከፖለቲካ ድርጅቶች አላንስ ወይ ደግሞ ከጀመር የዲፊ የኛ እንትናችን ራሱ ችግራችን ራሱ እዛ ውስጥ ነው ያለው። ስለዚህ ከሲቪሉ ነው ማለት ነው። ሲቪክ ሶሳይቲው ቅድሚያ ነው። አሁንም በዙ አለው የኢትዮጵያ ህዝብ ማህከል ችግር አለ መኖሩ በዙ ነው። ወደዛ ነው የሚሄደው ወደ ሲቪሉ ማለት ነው። ወይ ከነሱ ወደ ከታች ወደዚህ ካልመጣልን ከላይ ካልመጣ ከታች ወደ ላይ መሄድ ነው ማዋጣ ማለት ከግራ ዝውት መጀመር ማለት ከዛ ምንድነው ምገጥመን ማለት ነው። ኦርጋናይዜሽናል ካልቸር ነው። ኦርጋናይዜሽናል ካልቸር አሁን ያለ ኦርጋናይዜሽናል ካልቸር እንደመረወጥ ፕሮሰስ የሚጠይቅ ማለት ነው። ማለት ካልቸር ኦርጋናይዜሽኑ የራሱ ካልቸር ዴቨሎፕ ያደርጋል ልክ እንደ ማንኛውም ማለት ነው። ያ ካልቸር ደግሞ የድርጅቱን ሜምበርስ አፌክት ያደርጋል እንዴት እንደሚያስቡት ማለት ነው። ይሄንን ኦርጋናይዜሽናል ካልቸር ለመለወጥ የሲቪሉ እንትን የምንለውጥበትን መንገድ መፈለግ አለብን ነው። ምንድን ነው ታዲያ መፈለግ አለብን የሚባለው ነገሩ ሲምፕል ነው። ብዙ ወጪም የሚጠይቅም አይደለም፣ ብዙ ኮምፕሊኬትም አይደለም። ሲቪሉ ዲቫይድድ የሆነ ጋፕ ቢትዊን ኦሮሞ አማራ ቢትዊን ትግሬ ቢትዊን ኦጋዴን የሚለውን ይሄ ዲቫይድድ የሆነ ነው። አብሮ መኖሪያ እምቢ ያለውን አብሮ መብላት እምቢ ያለውን አብሮ አንድ ቤት ውስጥ ቁጭ ማለት እምቢ ያለውን አንድ ላይ እንዲበላ አንድ ላይ እንዲገናኝ አንድ ቤት እንዲቀመጥ እርስ በራሱ ቁጭ ብሎ የተለያየ ሙዚቃ እንዲያዳምጥ ማድረግ ነው ማለት ነው። ዘን ህዝቡ መነጋገር ሲጀምር ካለው ችግር አንጻር
እዛ ውስጥ ደግሞ ጥሩ ጥሩ አመለካከት ያለ ግለሰቦች ብለሰቦች ያሉ ደግሞ በተለያየ ነገሮች ታክቲኮችን ተጠቅሞ አረኝ ያድርጎ ህዝቡ አሁን ያለው የጥላቻው መንፈስ ወደ ሌላ መቀየር ማለት ነው። እና ያንን ካልቸር እና የሜንታል ሴታፕ ላይ አቲቱድ ላይ መስራት አለብን ማለት ነው። ይሄ የእያንዳንዳችን ኃላፊነት ነው መሆኑ ነው። ይሄ ነው ኦርጋናይዜሽናል ካልቸር። ያው ከዛ በኋላ ነው መለወጥ ሊመጣ የሚችለው ማለት ነው። በዚህ ፕሮሰስ ውስጥ ጥሩ ጥሩ ሪሶርስ የሆኑ ኢንዲቪጁዋልሶችን ከውስጥ ኢንሊስት ማድረግ ያስፈልጋል ማለት ነው። እና ሲነር የሆኑትን የሶሳይቲ ውስጥ ያሉት ሲነር የሆኑ በእድሜ የሄዱት ልምድ ያላቸው የራሳቸው ሮል እንዲኖሩ ማለት አሁን የሆነ ሬቶሪክ ዴቨሎፕ ሆኗል ኢትዮጵያ ውስጥ ዲያስፖራ እና የአገር ቤት ኔክስት ጄኔሬሽን እና ኦልድ ጄኔሬሽን ያ ዳንጀረስ ነገር ነው። እኔ አልቀበልም ያንን ነገር። ውጭ ያለው ዲያስፖራ የሚሰራው ስራ አለ። ዝም ብሎ አሁን አቦድ ማድረግ የሚሞክሩት የጥላት ወሬ ነው። የውጭው እና የውስጡ ሜንቴን ተደራርጎ ነው ለውጥ የሚመጣው። የውጭው የሀገር ውስጥ ኢምፓክት አለው። ሁሉም ሰው ዘመድ አለው፣ ቤተሰብ አለው፣ ጓደኛ አለው። ከዚህ የሚያወራለት ሀገር ቤት ያለውን ነገር ኢንፍሉዌንስ ያደርጋል። ሞራሉ ላይ ኢምፓክት አለው። ኢኮኖሚ ሰፖርት፣ ሞራል ሰፖርት፣ ብዙ ነገሮች አሉ። የዚህ ዲያስፖራ አንድ ቢሆን የሀገር ቤቱን አንድ ያደርገዋል። የሀገር ቤቱ አንድ ስለሆነ ዲያስፖራውን አንድ ነሰሰብ ያደርጋል ማለት ነው። እና ምንድነው ማድረግ ያለብን? ይሄንን ከዚህ ችግር የምንወጣበትን መንገድ በጋራ መፈለግ፣ ይሄንን ካልቸር መለወጥ፣ ጥላቻው ወደ ፍቅርና ወደ ክብር ሪስፔክት መለወጥ የምንችልበት መንገድ ማለት ነው። የፖለቲካ ድርጅቶቹ ፌል ስላደረጉ ህዝቡ በዚህ ዳይሬክሽን ከተንቀሳቀሰ በኋላ ነው ወደ ታች መጥቶ ማዳመጡ ለራሳቸው ሰርቫይቫል ሲሉ እንትን የሚሉት ማለት ነው። ይሄንን አልቀበልም የሚል ድርጅትም ካለ ማለት ነው፣ ግለሰብም ካለ ማለት ነው። ግለሰብም ካለ ደግሞ ብቻዬን እያዋጣለሁ ካለ ያ ብዙ ኮንፍሮንት ማድረግ አያስፈልግም። ሪስፔክት ማድረግ ነው። ኦፖዚት ቪውም ካለው ሪስፔክት ማድረግ ነው። ምክንያቱም የትም አይደርስም። በዛ ነው ማለት ነው። ለሰከንድ ይሄንን ሰክሲድ ካረግ ነው ማለት ነው። ይሄንን ለማድረግ ኦስሎ ውስጥ ጥሩ ነገር ከሰራ ግሎባል ሲስተሙን ኢንፍሉዌንስ ማድረግ እንችላለን። ለምሳሌ ይወሰዳል ማለት ነው። ሰክሲድ ካረግ እኛ ህዝቡ አንድ ላይ መምጣት ከቻለ ያንን ካልቸሩን ብሬክ ስሩ ካረግ ነው ሌላ ቦታም ይከተላል ማለት ነው። የግድ አሜሪካ መኖር አያስፈልገንም ማለት ነው። እዚሁ ከዚሁ መጀመር ይቻላል ማለት ነው። የግድ ደግሞ 200 ሰው እዚህ ውስጥ መቀመጥ ይህ ሁሉ ሰው በቂ ነው። ኮሚትመንት ካለው አላማ ካለው በቂ ነው። ጥራት ነው እንጂ ዋናው ብዛት ብቻ አይደለም ማለት ነው። ይሄንን ለማድረግ ግን ቁጭ ብለን ስብሰባ ተጠራርተን ተወያይተን አይደለም፣ ፕራክቲካሊ ህዝቡ ውስጥ ማድረግ አለብን። ለምን ይሄ ዶክተር ስለሆነ ፕሮፌሰር ስለሆነ አይደለም። የሁማን ሳይኮሎጂ የሰው ልጅ ሳይኮሎጂ ምን እንደሆነ ኢንተረስት ምን እንደሆነ ማጥቶ ብቻ ማድረግ ይችላል ማለት ነው። ግን አርክቴክቱን ውስጡ ሆኖ ሶሻል ኢንጂነር የሚያደርግላቸው ሰው ያስፈልጋል ማለት ነው። እኔ አንድ ነገር ካረግኩት ጀስት ቢ ኮንሽስ ውስጡን በደንብ አስቤ ከርፉ ሊአይቼ ምን አቺቭ ለማድረግ ያደረገ ካልኩሌት አድርጌ ካደረግ ለሌላ በር ይከፈታል። ማንም ማድረግ ይችላል ከዛ በኋላ ማለት ነው። ይሄንን እኔ በአሁኑ ጊዜ በዚህ ላይ ነው ያለሁት እንደ አንድ ግለሰብ ማለት ነው። ኮንፍሮንቴሽኑም ፖለቲካ ፕሮፓጋንዳም ሳይኬድ ዳይሬክትሊ ህዝቡን ሪሊ ካን ዊ ቴስት ኢትዮጵያን ህዝብ ወደ ምን ፕሮብሌም ቴስት ፕራክቲካል በተግባር እናደርግ እንችላለን ነው። ይህንን ከዚህ አይነት ከጀመር ትራዲሽኑን ወደ ሌላ አቅጣጫ መለወጥ ከቻል ሌላ ህብረተሰቡ ራሱ ተቀብሎ መንቴን ማደርገው እና ይሄ ነው የሚያስፈልገን። አበዛባችሁ
ይቅርታል ቡልኝ እና ይሄ ነው ማለት ነው እና ወደ ኦርጋናይዜሽናል ካልቸር ይሄ ብዙ ነው ለወደፊት በሂደት መማማር ይቻላል ማለት ነው። ኦርጋናይዜሽን ካልቸሩ ምንድን ነው? ሊደርሺፕ ማለት ምንድን ነው? እንዲህ መኖርኮችም ሳም ለእኔ ፖለቲከር ሳም ለእኔ ፖለቲከር ማለት ህዝቡን ሰብስቦ መሄድ የሚችል ፖለቲሻል ኢትዮጵያ እንደዚህ ነው። ይሄ ኤትኖሴንትሪክ የሆነ የራሱን ግሩፕ ዲፌንድ የማድረግ የሚሄድ ፖለቲሻል አለ መስሎ የሁሉ ለሁሉንም ጆሮ ያለው ለሁሉም አንድ ዘሴም ሀርት ያለው ልብ ያለው የራሱ ብቻ ሳይሆን የሌላም ግሩፕ መብት ሲነካ መናገር የሚችል ሰው ይሄ ነው። ይህንን እስካሁን እንደዚህ አይነት ፖለቲሻል የለንም፣ መሀል ላይ የሚቆም የለንም ማለት ነው። ይሄንን ፕሮዲስ ማለት ወደዚህ እርስ በራሳችን መገፋፋት ስንናገር በሻይ ቤት በሶሻሉ በምኑ በምኑ ችግርና በሽታ ህመም ያለበት ጭቆን ያለበት ሁሉ ለምን እንኳን የኢትዮጵያ ሰው የኢትዮጵያ ውሻ አይሆንም? መናገር ነው መቻል አለበት። የራሲን ይዜ ይሄ ጠላቴ ስለሆነ መጎዳት አለበት ብለን ዝም ብለን ብቻ ብላንድ ሊሆ እንትን ከምንል ማለት ነው። አሁን ትግሬዎች አሉ፣ ብዙ ሰዎች ትግሬዎችን እንትን ካታጎራይዝ ማድረጋል። ትግሬዎች ውስጥ ብዙ የተጨቆኑ ችግር ያለባቸው አሉ። ከትግሬ ጋር መሆን የማይፈልጉ ወደዚህም ደግሞ ቢመጡ ስለማይታመኑ ተቸግሮ እዛው ያው መሆን ቶ ሊኖር ይችላል። ግን ትግሬዎች የሚሰሩትን ሁሉ ልክ ነው ብሎ የሚያምን የማያስብ ነገ ደግሞ ልጄ የራሴ ልጅ ይቸገራል ችግር ላይ ይወድቃል ብሎ የማያስብ ትግሬ የለ ማለት አንችልም። ያስባሉ፣ ይሄ ነገር ያሳስባቸዋል። ከኛ ኤርትራ ምጠላ እነሱ ነው፣ ሶማሌ፣ ኦሮሞ፣ አማራ ሁሉም ምጠላ እነሱ ነው። ይሄ ነገር አሳስባቸው ማለት አይደለም። ግን አማራጭ ስለሌል ያው ዱ ኦር ዳይ ብለው የሚቀመጡት ናቸው። ነገር ግን መንገድ ከከፈትክላቸው አልተርናቲቭ ከከፈትክላቸው ግን በትክክል ስራቸውን የማይደግፉ ሊኖሩ ይችላሉ ማለት ነው። እና እንደ ይሄ ነው በዚሁ ላይ አበቃለሁ። ይቅርታ እዚህ አስቀምጠው ነበር አሁን ያዩት። እሺ በጣም ጠይቀው በማለት ከስራ ስለመጣው